ከዛንታችን ጀምሮ አብረን ያደግነው እሱን ጓደኛ የለውም። እኔም ያለሱ ጓደኛ አልፈልግም። ጓደኛ የሚባል ነገር አያውቅም። ከዛ ካደግን በኋላ ለመጀመሪያ ጊዜ ትሮምቦሊን ጋበዝኩት። ዮሴፍ ደግሞ ሲኒማ ጋበዘኝ። አንድ ቀን ተማሪ እያለን ፊዚክስ እያስጠናኝ ነበር። የሆነ ነገር ተሰማኝና ሳምኩት። ድንገት አባቴ በር ከፍቶ ሲገባ አየኝ። ዮሴፍን በማያውቀው አስመታሁት። አለቀሰ። እኔ ግን ምንም አልመሰለኝም። ብዙ ነገሮቻቸው ይመሳሰላል። ሁለቱም አይናፋር ናቸው። በዛ ላይ ደግሞ የፍቅር ቆንጆ ነው። ይሄ ኮምፒውተር ሳይንስ እኮ ከሰው ለሚሸሹ ጥሩ መደበቂያ ነው። ሀይ፣ አባትሽ ግን በጣም ኃይለኛ ናቸው። ዮሴፍ ከአክስቴ ልጅ ነው። ምን? እና ያክስትሽ ልጅ ነው? አይሰምሽው። ልጅነት ለዛውም ከአክስቴ ልጅ በላይ ኦልሞስት ወንድሜ። በነገራችን ላይ አክስቴ ለሁለታችን ነበር ስኳራ ይሞክር። ሪሊ? ናይስ። የእሱ ተሳካ፣ እኔን ቆያለ። ለነገሩ እንኳን አልሄድኩኝ። ኤፍሬም አላውቀውም ነበር። አንተን ሳይ ዋው፣ ያን ልጅነት ነው የምታስታውሰኝ። አይ በቃ ለምን ኤፍሬም፣ አይደለም የሴት ጓደኛ ወንድ ጓደኛ እንደሌለ አውቃለሁ። በቃ ህይወትን በብቸኝነት መኖሩን ለምጄዋለሁ። ተስማምቶኛል። የማይለወጥ ጸባይ ስለሆነ በእናትሽ ተይ። ሁሌ ከተፈጥሮ ጋር እንድትጣላ ትኖራለህ። ሰዎችን የመሰለች ልጅ አግኝቶ። ሀይ። ይሄ ልጅ አሁንም አልመጣም። አልመጣም? እናንዬ አልገባም። ገና እኮ ነው። ብቸኛውን ልጅ አንድ ሰዓት ተኩል ሆኗልና በእናትሽ ፈራለሁ። ተይ። አይ ነው እንደምትፈራ። ዮሴፍ እንዳንተ በጣም ፈሪ ነበር። ኖርዌይ ሁለተኛውን ዲግሪ ሲሰራ ነው ታክሞ የተሻለው።
በሽተኛ አይደለም። ሰው እስከመሸሽ የሚያደርስ ፍርሃት እኮ ጤነኝነት አይደለም። እንደውም ቆይ ስሙን ነግሮኝ ነበረ። የሆነ የፎቢያ አይነት ነው። ሺዞይድ መሰለኝ። ጠይቄ እነግርሃለሁ። ለማንኛውም ወንድ ያለ ሴት፣ ሴትም ያለ ወንድ መኖር ክልክል ነው። ለምን? ተፈጥሮ ነዋ። እኔ ተፈጥሮ ደግሞ እንዲህ ነዋ። እኔ እችላለሁ። ገዳም ገብተህ ነዋ። ሳትነግረኝ በርቀት ተመዝግበሃል። መሸ፣ እንሂድ። ንጉስዬ፣ አያነሳ ወንድ ልጅም አይደል? ስንት ነገር አለ። ምናልባት ከሴት ጓደኛው ጋር ሲኒማ ገብቶ ይሆናል። ደግሞ ስልክ ለማንሳትም አይመቸው ይሆናል። አይ እንደሱማ ቢሆንልኝ የዛሬዋ እመቤቴ ታውቃለች። ተው ንጉስዬ፣ እጮኛ እንዳለው ነግሮሃል? አረ ከኔ ጋር እንዲህ አይነት ነገር አውርተን ማናቅ። ፀሐይ። አቤት። የምታውቂው ነገር አለ? አረ የለም ሽዬ፣ እንዲያው አረ ምንም ነገር የለም። አይ እሱን የዳርኩኝ ዕለት እመቤቴ ብቸኛውን ልጄ አይኔ ለክብርሽ መግለጫ ዣንጥላሽ ዣንጥላሽን ይዤ ነው ደጅሽ የምመጣው። ተነሽ በቃ፣ እሱ ያለው ይሆናል። ንጉስዬ ስደውል እረብሸው ይሆን? ኤፍሬምዬ ምን ነው ስልክህ ስደውል የማታነሳውን? የተጨንቅ ደርሻለሁ ብዬ እኮ ነው ናኒ። ይኸውልሽ ደግሞ ለደሙም ለጨጓራውም ጥሩ ነው። ስልኩን ስደውል እኮ የበጠበጥኩ መስሎኝ። ምን ስራ የለ በዚህ ሰዓት? ስራ እንዴት ነው? ጥሩ ነው ሽዬ። አይ ጓደኛቴ ከፖናቲው ጀመረሽ ደግሞ ዛሬ። ትዝ ይለኛል ለመጀመሪያ ጊዜ ሴክስ ያደረኩት ከጎረቤታችን ልጅ ጋር ነበር። አቦ፣ አዲስ አበባ ደግሞ በጎረቤት ልጅ ነው የምትጀምሩት? አረ እኔ ብዙዎች የማውቃቸው ከሰራተኛቸው ነው የጀመሩት። እኔ ራሱ በሰራተኛችን ነው የጀመርኩት። በማግስቱ የደም ፍቶ ተነሳ። ማሚዬ፣ አንተስ? አይ አቦ፣ ድሮ ነው እሱና ጫት የጀመርኩበትን ጊዜ በፍጹም አላስታውሰው። እስቲ አሁን ምን አለበት አንዲት ቆንጂ የአዲስ አበባ ልጅ ብትፈልጉልኝ። ለአንተ ማሚዬ ምን ችግር አለው? ይኸው ታዲያ እንደ ጆትኒ በሳንቲም የሚሰሩትን አይደለም። ኤፍ፣ አንተስ? ምን ሴክስ ያሟል እንዴ? አዎ ነበላ፣ አትፎግረን። ይሄ ኮምፒውተር እኮ ሲበዛ ለእንትንም ጊዜ ያሳጣል። ድንግለኝ እንዳትለኝ። ወንድ ልጅ ወይ ልጅ ወይ ላንሶላ ነው። ተው እንጂ።
ነው እናደርሷል። ክሩስ ወደ ሲሰርች ይለታል ማለት የቢሉን ሁለት ሰዎች የተለያየ ቦታ ሆነው በአንድ ጊዜ ላንድ ቤት ቢከፍሉ ዘይቶ የከፈለው እንዳይቀበለው ማድረግ ይችላል። ምን አባቴ ላይ ትልቅ ነገር እኮ ነው የሰራው። ትልቅ ነገር የውሃ የስልክ የመብራት ቢል አንድ ላይ ዞም ሳይቆላላ መንግስት የተቀራጠፈ አገልግሎት እንዲሰጥ ቆን ያደረገው በጣም ኮንቺ ባል በኤፍሬም ዛሬ ታክሲ ተገጠመኝ ሰውዬ ኦ ማይ ጋድ እንዴት እንደሚያስቅ እንዴት አይ ዶንት ኖ ሲጠጣ ነክቶበት ነው መሰለኝ አፉ ቀላል መጠጥ መጠጥ አይሸጥም ከዛም እንብጥ ነው እኔ እንደማንም ሽሮ በልቼ መሰለሽ የጠጣሁት ቁርጥ ነው ቁርጥ ሹፌር ምንድነው ታክሲ ሽሮ ይሸጣል በጠዋት ሽሮ በልቶ ይወጣል እንዴ ሲል ሴትዮዋም ብትለጥሩ ነው አጠገብ ያለችው አረ በጠዋት አተላንተ ከተመተ ስትለው አልቀበጠም እሷናት ማለት ነው የበላችሁ ሹፌር አስወርድልኝ ያለው አስቀ ምን ያስቀል ሰካር እንዴ መብቴ ከበርልኝ ሽሮ ይበላ ይውረድ ሲል አስቀ በዛ ላይ ደግሞ ሰካራሙ መሳፈር አይለውም ከወያላው ጋር ጥል ኤፍሬም ግን ምንድነው ያስቀ የሚያስቀ ያስቀኛል እኔ ግን አስቀ ዛሬ አሰናልቀብሽ አይ አመሰግናለሁ እንዴ ከፍዬ ኩል ጋብዝኝ አልኩት አመሰግናለሁ በእናትሽ አሁን እንግዲህ ስራ ሰው እንዴ እኔ እናንተ ልወልድ ነው ወድና እኔ ወድና ሃይ አወይ ይቅርታ በጠበቅኳችሁ መሰለኝ ሰላም ኮኮ ሃኒዬ አንነዛ ሲልሽ እንደ መኪና መንጭቀሽ ልታስነሹ ነው እንዴ እንዴነሽ እንደ እግዚአብሔር ይመስገን እንደምነሽ ደህና ነሽ ኤፍሬም እናት እግዚአብሔር ይመስገን እስኪ አረፍ በይ አቶ ንጉሱ እንደምን አደሩ ደህና ነሽ ጀምበሬ እግዚአብሔር ይመስገን እንደምን አደሩ ደህና ነዎት ደህና ነሽ እግዚአብሔር ይመስገን ደህና ለዴቨሎፕመንት የሚያስፈልጉ ነገሮች አሉ። ይበልጣል ኔትወርክ ሎድ ሲሙሌት የሚያደርገውን ፓርት ሰራዋለሁ። ባንድዊድዙ የ512 ኪሎ ባይት ፐር ሰከንድ ነው። ማሜ ቦሌ ብራንች ምን ያለ ፓይለት ፕሮጀክቱ ኢንፎርሜሽን ጋደር እንዳደረጉ ቼክ ታደርጋለ። ካላደረጉ በሳምንት ጊዜ ውስጥ ተደርጎ እንዲያልቅ። ፋሲሌ ከዚህ በፊት ከነበረው ጋር ኢንተግሬሽን ቴስት ትሞክራለህ። ከዛ በኋላ ከኔ ጋር ሲንክሮናይዜሽን ጨርሳለህ። አረሱስ ለመልካም ነው ትግስት ይሁድ ቀለበት ልታስር ነው እሰይ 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 ማን ደስ ያለሽ እሰይ እንኳን አብሮ ደስ አለን ኤፍሬም ይናት እንዳው እኮ ድንገት ነው ይሁን አንድ እሷ ብቻ ነበረች የቀረችብኝ እሷም እንዳው ጨከነችብኝ ልሸኛት ነው እሷንም ጨክናለች ከነቻ አይባልም ተመስገን በይ ጋብቻ እኮ ክብር ነው እስቲ አረፍ በይ እንግዲህ ምን አደርጋለሁ ይሁን አረፍ እሺ ለኤፍሬም ይም ንገሪልኝ እሺ እሺ አንተ ስትፈስ የስንት ጊዜ ታናሽ ቀደመች ይበይልኝ እንዳትቀሩብኝ እንግዲህ እሱ ባክሽ ዋጋም የለው የሱ ነገር ዋጋ አይ ረባክሽ እንዴት እንደዚህ ታያለሽ እሱ እኮ አስተዋይ ልጅ ነው የምትሆነውን እስኪ ያገኝ ድረስ ነው ኤፍሬም እናት ለምን እንደዚህ ታያለሽ ይሁን በቃ በቃ አሁን ይሄን ፎቶ ወደ ፎቶሾፕ መውሰድ እኮ ዛሬ ከወሰድሽ በኋላ እንደፈለግሻለሽ ይኸውልሽ ፎቶሾፕ ላይ ነው ያለው ከዚህ በኋላ ትሪት ማድረግ እንደፈለግሽ ይኸውልሽ እነዚህ ቱሎቹ ናቸው እነዚህ ቱሎች ተጠቅመሽ እነዚህ ናቸው ቱሎቹ
نزيلة شوك أنال متقم استي مكري من إفريمية إهلكوا كبرنا شاوم قزقزة عنده بتأم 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 نصر يا بزها كان ماتا كان ماتا ناني سرابي مزاكو يا قدام سرابكو هيوتا يهون سنت دس سدس ميلو نقرو تشالو ينورا نيقن مدسة تسرا سرانا سرابكو تدارا يهون نيفلم دم أود على بتتطهال تقس للتاقوان ما نا تقس نجنبر ليج تقس تميمي منك قاتل انجين قاتل طيب بانش عمرال عنش وطيقو انت طيقو اهل بانش عمرال الكوش إفريمية أنت سمش عالسوق من؟ تدار نوع مثل يقل لا تشونه يا من قلت نا تدار خرني هو هني ما مش عدرينينا هولي كسوبة تعد ونتشينو؟ قادن يوچه هولي ليجي جاي توال اني بيچا سالزر لموت ليجي بيبلوين أنت اللي مولد يالهير كبت تابوت يلم منه كسو كل بتادرقي كويني ماقبات كانتي كسو بلاي مونقا من يقنان يولي موتي سايمتا عرباك هاقبا ماشي يتايبالات تككنات تداب دستانيا يوفسن نرساته بالوارة اللي شميست مين متاو أنا يون دستانيا لي الفلق هاي لي جنت يمن لي جنت أقوتي يا الله ينورا أيام هي كايسي السنة اللي جاني أبلش. إنت سوكا متى تقدر تجاوب تمن نور تفعل كذا؟ بكده مو زال من نور أبي تجري إلا بك. أرى لين يصير بيسوي بك أنا. هي أنا اللي بقول لك لا. إني عند سبايلر. أني؟ ويه. የስኮላርሺፑን መልስ ለምን ያላክሽታችሁ? ባክቶሽ ሃኒ አር ዩ ክሬዚ? ፋዘር በጣም እያዘነብሽ ነው። አይ ኖ ታቀለሽ ካንዶር በኋላ አይቀጠለል። ዮሴፍ ሜዳል ፈልከም? አይ ጤነኛ አይደለሽ። የደሽ ብትማሪ ይሻልሻል። ይሄን እድል አጣቀጤ። እንደም ታዩ እኔ ራሴ ፎርሙን እንደ ሞልቼ ልኮ ነው። يوسف ይሄ የፍረት በሽታ ስሙ ምን ነበር ያልከኝ? ስኬዞፍሬኒያ። አዎ እስቲ ስለሱ በደንብ ንገረኝ። ስኬዞፍሬኒያ በሽታ አይደለም የስብና መዛነፍ ነው። ኦኬ። ስኬዞፍሬኒያ ይሄ ችግር ያለባቸው ሰዎች ብዙ ጊዜያቸውን ብቻቸውን ማሳለፍ ነው የሚፈልጉት። ኤግዛክትሊ ስለምን ልንገርሽ? ብዙ ነው ሰፊ ነው። ፍቅር ቦይፍሬንድ ጋርፍሬንድ ስታይ ፈልጋል? በጣም አይናፋር ስለሆኑ ሰዎች ይፈራሉ። ብቻቸው ማሳለፍ አይመርጡት። ሃኒ ታውቂያለሽ አይደል? ብዙ ተስቀይቼ ነበር። ግን ለምፈልገሽ ነው? ፈልጌው ነው። እሺ ላይክ ከምና ምናም እንዴት እንደሚረዱ ታውቃለህ? ከምና ምናም እኮ የሚረዳቸው ሰው ካገኙ ያስፈልግ كم ناس في الجو مالته ما تصفوا لهني بيت اسكي يوسف نتنا باغزابير اون نيد ناس لين فلك شو كن انا غرهال لين فلك شو ايش سينا انا غرهال نغري نغري اين افار افكري قال شيفري انا ني بيتا درالني من ما قال من قال له كل غزي بطاس تقرمن ما غني
ከየት የመጣ ልፍላፍ? ምን ነው አረፈድክ? አሰፍኩ። ተይ አንተ እዚህ ነፃ አይደለም። አንዬ ይኸው 3 አመት ሙሉ ሳቀው የማይቀየር ሰው ተይው በቃ እንደ ድሮ ተይው ተይው በቃ ተይው በቃ እንደ ድሮ ተይው እንደ ድሮ ተይው ሰበር ዜና ሰብሊን ተቆጣላችሁ አዎ ቆንጆ ኮነች አስተውቀኛ ቲንክ የኔ ጓደኛ ኮነ በዛ ላይ ደሞ ከዛሬ ጀምሮ አብረን ለመኖር ተስማምተናል እንዴ ማለት ሰርጉን አሰበን ይነበሩ ይዛሬ አመት ነው ግን ያው ትንሽ ወፈር አለች አሁን አሁን የሴት ሚስት ማግኘት እድለኝነት ነው። ወንድ ሚስት አለ እንዴ? ኦ ከተማዋ ተበላሽታለች። የኢትዮጵያ አምላክ ይጠብቀን እንጂ። እንዴ? ወንድ እርስ በራሱ ተውት እስቲ። ፋሲል ሰርግ መብላትም አለብኝ። ኦ ሰርግ ቃሉ ራሱ ወደ ድንነት ከተማ ሰርጎ ገባ ማለት ነው። እንዴ? ሰርግ ማለት እኮ ሙሽሮች መድረክ ላይ ቁጭ ብለው ገንዘባቸውን ተምች ሲመታው የሚያዩበት ፕሮግራም ነው። እኔማ ሙሽሮቹ ራሳቸው ተምች የሚሉኝ ስለሚመስለኝ አልሄድም። የትዳር መነሻው ፍቅር ከሆነ ጥሩ ነው። ከፍቅር ጋር ከሆነ ይስረቁ። የኮምፒውተር ስራ ይከብዳል። 98% የሶፍትዌር ዴቨሎፐሮች አላገቡ። ስለዚህም ከ2% ስለተቀላቀልክ እንኳን ደስ አለ። በነገራችን ላይ ዛሬ ያካፕሉኮ ቤት የኔ ፍቅር ህይወት ታሪክ ነው የሚተረከው። ምጋብዞ ካለ ምንድን ነው ካፕኩ? የታፈነ የፍቅር ህይወት የሚፈነዳበት። አብዛኛው እዛ የሚመጣው እንደኛ ከኮምፒውተር ጋር የተጋባ ነው። ምን ጥቅም አለው? የፍቅር ህይወትን ካፈንከው ሸክም ጭንቀት ነው የሚለቅብ። ባህሪን የመቀየር አቅም አለው። ለሰው ካማከርከው ግን ሪላክስ ታድርጋል። ማንም ሰው ከፋም አነሰም በዛም የራሱ የሚነገር የፍቅር ህይወት ታሪክ አለ። አቡዝም በላ ለምን ስነተስዶ ምንም አይገባው። የሷ ፈላጊዎች በጣም በዙ። እኔ ደግሞ ከነሱ ጋር መፎካከር አልችልም። አንተ ፍቅር ይልቅ የነሱ ጥቅም ይበልጥብኛል ብላ ጥላኝ ሄደች። ከሰባት ዓመት በኋላ እሷም ትመካበት ወደ ዋደ በዘዘ። ነዛለውልሽ የሚሏት ጓደኞቿ በሙሉ ራቋት። እኔ ብቻዬን ቀረሁ። ምንድን ነው የሚያወራው? ስለ ፍቅር ይወታጨው የተጫወቱ ታዲያ ሲለምን ያወራል? ለኔ ግን ያቺ ድሮዋ መስከረም ናት። አሁንም ወዳታለሁ። አሁን ይብቼ ናት። ከኔ ጋር አብራኝ ትኖራለች። በጣም ደስ ይላል። አይ ቲንክ አስተዋይ ነው።
ዛሬ አዲስ እንግዳ አለን። ምራሰን በማስተዋወቅ መጀመር ትችላለህ? ኔፍሬም ባላሉ። እሺ ኤፍሬም። ይሄ ስለ ፍቅር የምናወራበት ስለ ፍቅር በነፃነት የምንወያይበት ቤታችን ነው። ስለ ፍቅር በነፃነት እናወራለን። አንደባበቅም። ሄዋን ጉልበተኛ ናት አይደል? ሁላችንም የጉልበቷ ተጠቂዎች ነን። እስቲ አንተም የፍቅር ህይወትን ብታጋራ። ይሄ ፍቅር ህይወት የለኝ። ማለት አንተ ከላፕቶፕ ጋር ተጋብተህ የምትኖር ትመስላለህ። ወደ ህይወት ተመለስ። ወደ ተፈጥሮ ተመለስ። ወደ ራስህ ተመለስ። ቶ ሲገባው ይመጣል። ቶ አሁንስ ንጉስ ይሄንን በሸጠን ወደ ሌላ ሰፈር እንሂድ መሰለኝ። አንቺ ደሞ ገና ለገና ልጅ አዳርኩም ብለሽ አፈርኩኝ። እንደው ሰው ሁሉ መደምደም ብሎ በስሜ ቢጠራኝ ደስ ባለኝ ነበር። የኤፍሬም እናት አለሱ ግዜ እያሉ በየሰርጉ ጤነኛ መስሏቸው ደግሞ በሽተኛ ነሽ ይቅር ይበልሽ ወግ ማረግ ላሳያት። ምንድነው ድምጻቱ ነው? የለም ደህና ናት። ጨጓሯ ተነስቶ ነው። ምን በልተሽ ነው? ለትግስት ቤት ነው አሉ እንዴ ተባለ። ድንግልን እትዬ ሲጨፍሩ አለገና አለገና የኤፍሬሚያም አለገና ተባላል። በዚህ ተናዳ ነው ተጨጓራ የተከሰከሰ። ደሞ ብሎ አለገና አለገና ቆይኔ ምን ላድርግ? እኔ ያመለ ነገር እኔ ራሱ እዚች ቀያ ተለቀው ሶስተኛ አመቴ ነው። የቀየውም ሰው በሞላ ልጅ ወንድራ። ተው ግን የፍሬም የተው ተው ወሃና እንዳይቆጭ። እኔ ምንሽ ለምን ትናትያት? ጓደኛ አለችው የሚወዳት ጓደኛ አለችው ያት አረክ እኮኒ በእናት ያይሻታል። እኔ ያኔ በእንደዚህ አይነት ነገር ውስጥ እጄን አልሰደድኩም። ድና ታድራለች እንደዛ በያት። በቃ በጫዋታን ሺን ድና ታድራ ተይታታለች። መቼስ ላንተ አላረገ የለ ልበላቸው ንከራታ እንዴ ጻ እንዴ ምን ሸገረኝ ምን አይነት ድራማ ነው? አንቺ ሳይ ደግሞ ሳኑ ኤፍሬሚዬ ዲዜ በጡቴ ምንድነው? ሱ ታስጨንቂው እንጂ ጓደኛህን አስተዋውቀኝ። ነገ ይዛሃትና እናስተዋውቀኝ ልጅ። በሽታዬን ምድናለሁ ይሻለኛል። እሺ በላት ፍሬሚ። ናኒ የኔ እኮ ፀሐይን ጓደኛለኝ አላልኳት። እርፍ አረክ አንተ አይጠፋም ብዬ ነው ፍሬሚ። ኮራ ናኒ በቃ ልጅ እመቤቴ ልቦናውን ትስጥ። በሞት ግን እንዳታዝንብኝ እንዳታዘኝ። ይቆይኝማ ወይ ፍሬሜ ታምሰራስ ቀድማ ባልኩህ ምን
ኤፍሬሜ ዛሬ እኮ ጊዜው ጥሩ ነው። እንደኛ ዘመን እኮ አይደለም። በጣም ብዙ መስናኛ ቦታዎች አሉ። ለሞላው ሴት አውድም ሺ ፈራለሁ። በእውነት ስላልሞከርከው ነው። ዓለም ነው። በቃ እሺ ሞክራለሁ። እሺ ተባረክ ልጅ ብሩኩን። አንተ ብትቀልድ ብትቀልድ ከናንዬ ጋር እንዴ? እኔ ቀድም እንታለ የምቀልድ ነው። እቺ ደግሞ ጨጓሯን እያይሻታል ነበር። አረ ተው ተው ኤፍሬም ተው። እኔ መጀመሪያም ተናግሬ ነበር ይሄን ነገር። ያ ስናገር አትሰማኝም። እሺ አሁን ወረቀት ስጠኝ። ይሄ ወረቀት ጀምሮ አንተ ጋር ምን ያከራክረኝ? እዚህ በሞላ ተጠየም ተቀይ ተቀይዳማ የቀይዳማ የቀይ ዳማ ተወፍራም ተቀጭን ተመካከለኛ መካከለኛ አንዴ አሷትለ ያጥኛለች እኮ የቀይዳማ እና መካከለኛ ናት። ልጅ ጸባይ ያለታ ቶሎ እንጂ ብርጫማ ይችላል። አባቱ ወቶ ነው። ተረጅም ታጭር ተመካከለኛ መካከለኛ እንዴ አሷትለም ታዲያ ቶሎ ጨረሽ እና ሂጂ ሮክ መካከለኛ ለግት የፍሬሜ አሁን እቺኛ የቱን የምትወክል አንዴት ኮረዳ እዚህ ቤት ሰሞኑ በጥጥቅ ፈለግ ለደምስቲ ልጅ እኮ ምርጫው ናት። ከሱ ጋር አንሳመድ ተሰማኛለህ አይደል? ይሄንን ይዘህ ሄዲያ ቸንወ ኮረዳ እዚህ ቤት እንደታለ ለናንየ መድሃኒትና መፍት የሷ ተሰማኛለህ። የሴት ጓደኛ መያዝ ሚስት ማግባት ሁለት መሆን ትልቅ ጥቅም አለው። ለዚህ ናንዬ እና ሺ ጥሩ ምሳሌ ሆኖ አሳድገውኛል። ፍቅር ምን እንደሆነ አውቃለሁ ግን እፈራለሁ። ቀላሉ ነገር ከስራዬ ጋር ተስማምቶ መኖር ሆኖ አግኝቼዋለሁ። በነናንዬ ጊዜ ኑሮ ለተፈጥሮ ቅርብ ነበር። አሁን እንደነሱ ዘመን የተፈጥሮን ድምፅ እየሰሙና መልስ እየሰጡ መኖር ከባድ ነው። ዓለም በቴክኖሎጂ ተወጥራለች። እኛም የውጠቷ ልጆች ነን። ናንዬና ሺ መቼም አይረዱኝም። አሁን በወጣች ወረቀት ሚስት ይገኛል። እንዴትስ የቀይ ዳማ እንዴትስ መካከለኛ አልኩ። ተፈጥሮ አንዳንዴ ያልተጻፉ የራሱ የሆኑ ህጎች አሏት። ማግባት ከነዚህ ህጎች አንዱ ይሆን? ሁላችሁንም እንኳን ለድርጅታችን 10ኛ ዓመት በሰላም አደረሳችሁ። እሁድ 12 ሰዓት ላይ ኦልድ ታውን ዝግጅት ይኖረናል። ለሁላችሁም ሁለት ሁለት ካርድ ተዘጋጅቷል ከና አጫዎቻችሁ ማለት ነው። እንግዲህ የሌለው እስከ ወዲህ ፈልግ። የቅርንጫፍ ሰራተኞች በሙሉ ይኖራሉ። ሁሉም ዝግጁ፣ ምግቡ፣ መጠጡ ከና አልጣ። ኦ ጉድ ፈላ። ሁለቱ ለስጫቸው ሰዓት ይከበር። ኤፍሬም አንዴ ላናግር።
ፕሮጀክቱ ምን ደረሰ? አላለቀልኝ። ቶሎ ቢጻፍኩ ሰዎችን አነጋግረን ወደ ስራ መግባት እንችላለን። ኤፍሬም በደህና ናቸው? አይ ደህና ናቸው። ይሄን ሰሞን የስራ ፍላጎት ልክ አይደለም። ለጊቶ መግባት ስራ ማዘግየት ጀምራል። ባክ ኤፍሬም ችግር ካለ ንገረኝ። ምን ችግር የለም አጋጣሚ ነው ጨርሰዋለሁ። ምን እዚያ አካባቢ የሚያስቸግር ሰው አለ እንዴ? እ? የሚያስጨንቅ ምናምን ሰው ካለ ንገረኝ። እዚህ ድርጅት ካንተ የሚበልጥብኝ ሰው የለም። አባርርልሃለሁ። አንድ ትኬት ተርፏል። በላላ አንዱ ትጩ። ከትግስ እያጠገብ ያለችው ስቃዋል። ያቶ ሰብስቤ ልጅ አይደለችም እንዴ? አዎ የትግስት የኮ ውድ ጓደኛው አብሮ አደጓለች። ቤዛ ነች ኮረሳሻት እንዴ መደምደም? እንዴ ማለት ነው። ቀይዳማ መካከለኛ ኤፍሬም ይየምር ባክሻው ልትገምሽ እስቲ ማዘር በእውነት በእውነት ይብቃኝ። በይተጫውት ምንም እንኳን አልተጋባሽ። አረ ምን ያረጋል ሌላ ቀን ከሳለ ግድ የለም። ኤፍሬም መጣ ታውቁ። እሺ ቤዛ ተሳሳሙ እንጂ ሰብስቤ ልጅ እኮ ነው። እሺ አታውቅም እዚህ? አይ ባይን አውቀዋለሁ። ወይ እኔ ግን አላውቃትም። አንተማ መቼ ሰው ታውቃለህ? አረፍ በይ ልጅ። እሺ እሺ ቤት ቆጥ ወጥ በሉ ልግባ። እሺ ትገባ? እሺ በይ መጣሁ። እስኪ ይገርምሻል እንዴት አይነት ግሩም ልጅ መሰለሽ። በኮምፒውተር የመጣቀ ኃይለኛ ልጅ። በጣም ደስ ይላል። በዚህ ላይ ደግሞ ሃይማኖቱን አክባሪ ሀገሩን ወዳድ ነው። በጣም ደስ ይላል። በይ ተጫዎች። እሺ ተጫዎች በይ እየጠጣሽ። እሺ ለማክ ልጅ ታመደን ባታጫውታትም እንዴ? ባታጫውታት ደና ነኝ። የኛ ኩያ ናት አንተ ኩያ ናት እንጂ ምን አለበት ሰው ምንም ብሰማ። አረ እባክሽ ትንሽ ቆይ። ወይ በእውነት ፋዘር እውነት ነው ቆየው። በጣም ሊሩቅ ነው የሚሄደው ነው? አዎ አዎ። ወይ በዚህ የልትጅ ነው እንዴ? ሂድ ማዘር እባክሽ እራት እንብላ አብረን። ሊሩቅ ነው የሚሄደው ስራ ይኖራታል እኮ በቃ። እሺ በቃ እሺ በይ እንግዲህ ምንድነው? እሺ እሺ ሸኛት። እሺ እንግዲህ እሺ ያሳቀጥ ነው እንግዲህ እንደምስቀጥ ምን ይያላችሁ? ብዙ ጊዜ አብረው የኖሩ አይመስሉ? አዎ ሳይ ቆሽ ምን ስለሆነ የንጉሱ ልጅ አይደል እኮ። እሺ በቃ እዛው ልምጣ። ስንሳን ነው አሁን? አይ ወለ ሰርከ ተለዋወጡ። ቆሽ ቆሽ ሳይ አይ ለማለት 12 ተኩል በቃ እሺ እዛው እመጣለሁ። እሺ ሳሚ ቻው ቻው። ጓደኛዬ ነው ልጅ ነው። ምን ማለት ነው? በዛሬ ቀን ስልክ አለማንሳት። በቃ ቤት ነው ታውቂያለሽ? አዎ። እና አትናገሪም ነበር እንዴ ቀደም? ይኸውልህ ለዚህ ችኛዋም ክፍል ሰው ፈልግልኝ።
ችግር የለም ፋሚሊ መጣ ታዳ አትዘብ ፈጠን ብለ ቢቻል ሲተላጥ ቢፈጥሩ ማዘር ግን ወንደላ ጥይውናሽ የለም ሸቷን ብትወል ልጃችን ተወናል በዚህ ጋር እኔ በዚህ አልገበም ሂጂና ጥሪው ቶሎ በይ የቀይዳማ መካከለኛ አው ወፈርም ቀጠንም ያላለች መካከለኛ አው መልከ መልካም ታዲያ አትዘግ ቶሎ በል ቀጠንም ለፈልግ አትዘግ ሰላም ኤፍሬም ኤፍሬም ንጉሱ አው አው ነው ነጊ አይ መኪና ቆማርቾክ አለኩ ቤት ነው ግቢ ግቢ እንደምን ዋልሽ መደምደም እባላለሁ እሱ ግን አንዬ ነው የሚለኝ እሱ ደግሞ አባቱ ነው እኔም እሺዬ ነው የሚለኝ በቃ ተከራይቷል ደናል አንድ መስራት ነው የሚሰራው አዎ አንድ ላይ ነው የሚሰራው አብሮ መስራት ጥሩ ነው ልጅ እኔና መደምደምም እኮ መሰረተ ትምህርት እናስተምር ነው የተገናኘ ነው ግቢ በቃ ይሄን ነው ማረከው አንተ ልብ ብለህ ተመልከተው ይሄ ልብስ አሁን ተሶፊት የሚለበስ ነው ወይ ረገኝ ምን አይነት ነህ አንተስ ቆልፎ አራምባና ቆቦ ራሱ ጥብቆ አረባ ገብርኤል እንዴት ነው ነውም ግን ይሄኛው እንግዳ መጥቶልሃል የፍሬም ቤት ተስተካክሎ ያቀመጨ በግቢ ምን ሰሪ መጣሽ መጀመሪያ ተቀመጭ አይቀድምም አላለበስኩ ክፍሬ በላይ ተጠበቀም እንዶ ነው ሸሚዝ አጥሯል ከየለ ጸጉሬ ልታጥበልኝ ካ አንቺ ቤቴ ዝርክር ነው አይደል ሳሎን ቆይኝ አንቺ ታጥበይ መጣለሁ እምቢ ምን አለ ፀሐይ ደረሰ ነገር አሁን ቀወጣል ይደረስ በቃ ቶሎ ቤቱን ጨለፈሪ እናበሳለ ይቁለዋል ሱሪ እንዶታል ልቀይ ያው አላየ ማን ይጨፈኛለሁ መጣው ቀይር ይወጥ እሺ ኮፍም ባላሳ ፈላለኝ ጄ ኮሊታም ወረቀት ላይ የጣፍናት ልጅ ራሷ አብያት ያዲ ማፍሎች ልብም ብላ ኤፍሬም ብሪ ታይ ጻይ ቻው
እሺ እየመጣሽ ጠይቂኝ መጣለሽ እኔ ምን እንግዲህ አንዴ ስፈታ በሉ እሺ እንዴ መሄድሽ ነው ለስላሳ እኮ ይዤ መጥቻለሁ ወይኔ ፋዘር በቃ ባክን መስቶባቸዋል ይሄዱ ቸኩሏል ሌላ ቀን ጠጣልሽ ግድ የለም በጣም አመሰግናለሁ ሌላ ጊዜ መጥቼ ጠጣለሁ በይ እንግዳው ቤትሽ ነው እየመጣሽ ተጫዎች እሺ በጣም ይዘበስተል እሺ እንዴ ቆንጆ እሺ ደህና አደሩ በሉ ምን ይመጣም እኮ ነው እሺ እንታልክ እሺ ሀኒዬ ደህና አደርልኝ እኔ ቆንጆ ደህና አደሩ ሰላም ያድርሳችሁ ይችን እንኳን እውነት ቢያነግልኝ ዞም ያልተስፋፋውን የአውትሶርሲንግ የሶፍትዌር ዲቨሎፕመንት ስራ በሰፊው ለመጀመር እንቅስቃሴ ላይ እንገኛለን። እና ለዚህም ከህንድ ኩባንያ ጋር ስምምነት የደረሰን ሲሆን አሳላችሁ ለሚያሽ የቶቹ ወንዶች ናቸው። ወንዶች ኩብስ ኩስ ያሉ አሳስ ታውቂ ላሉ አሳስ እንታውቅ ካሉ በኋላ እኔ ነግራቸዋለሁ። ከዚህ ትልቅ ድርጅት የክብር እንግዳ ሆኜ ስለተጋበዝኩኝ በጣም አመሰግናለሁ። የዚህ አመት ኮከብ ተሸላሚ ከ22 ብራንች አቶ ኤፍሬም ንጉሱ። ፕሮጀክቱ ግዙፍ ስለሆነ ተባብረን እንድንሰራው ጥሩ ይመስለኛል። በጣም ደስ ይለናል። እንደውም ከእናንተ ጋር ብንሰራ ጥሩ ይመስለኛል። ከዛ በፊት ግን የወረቀት ጉዳዮች ቢያልቁ ጥሩ ነው። አይ ቲንክ ኤፍሬም እኮ የወረቀት ስራዎቹን ጨርሷቸዋል። አዎ፣ አርክቴክቸር ፓርቱ አልቋል። ሙሉ ፕሮጀክቱ ለሚቀጥለው ቀጠሮ ይደርሳል። ኦኬ። አዎ እንችላለን። አይ ቲንክ ሰኞ አንሰራ ስራ ቤታችን ዝግ ነው። ማክሰኞ ካላንደር ይዘጋል። ማክሰኞ ካላንደር ይዘጋል? አዎ ይዘጋል። ኦኬ ኦኬ። ስለዚህ ከሶስት ቀን በኋላ ዴሞን ማየት እንችላለን ማለት ነው። በጣም አሪፍ ነው። ቻው። ደውልላችሁ ማለት ነው። እሺ ቁጥር ስጠኝ ቶሎ በል። እንዴ እኔ ደስ ብሎኛል ተውላ ደውል። ቃኔ ያናግራችሁ። ይቅርታ።
በቃ ወደ ጎለ ልኩ ምን መላላ እንዴ ምን ታረጋለ ግን አታላ ገሎ ቻሎ ሄሎ ሄሎ ሺ አቤት 50 ሺህ ብር ተሸልሙ ሱል ነገራት ጎሽ ሸኔ ልጅ ወሸኔ ልጅ እንኳን ደስ ያለ በል እናትህን ማነጋግራት 50 ሺህ ብር ተሸልሙ ነው ሄሎ ነኒ እንኳን ደስ ያለ የኔ ልጅ እንኳን ደስ ያለ ማዘር እንኳን ደስ አለሽ ሃልዬ የኔ ቆንጆ እንኳን አብሮ ደስ አለን እሰይ የኔ ልጅ ከሽልማቱ ይልቅ አንቺ አስደስተሽናል በያት እሰይ እሰይ እንኳን ደስ ያለ እሺ እሺ በል ደህና አደሩ ሃልዬንም ተከባከባት ለነገርሽ ነው እሺ ደህና አደሩልኝ በእግዚአብሔር ሰላም ሲለኝ እንዴት እንደቀፈኛ አይተዋል? ምን ነው አቋለሁ? እህ? የት? ምን ወናት? ምን ነው አንተ ወናት? የት ነው የምታቀው? እኩት የጓደኛ የተቀደሰች ኢትዮጵያ ተበክላለች። አሪ በጣም ደርፈና አጎት ገይ ነው እንዴ? ሚስታለው? የለው ايه كوتاوكي جينو اره هي نغير يبزال يبرين واكا ماقو ني نني انشي عند الاسلام عند الكريستيان هولت سنكا 20 شبر طور لشنكورت لزيت لمساسلوت 10 شبر طور يوه واناو نغير ترستو مارس አይ እሱን ጀምበሬ ካገሯ ሁለት ስልቻት አስመጣልናለች ደክ በርበሬው ተጽፏል አረ ይሄ ነገር እየጨመረ ነው ለምን የፈለጋ አይሆንም ቤቴንም ሸጨ ቢሆን አንድ ልጅ እንደረዋለሁ ለምን 100 ሺህ ብር አይፈጅም አጎት ገይ ነው እንዴ አጎት ገይ ነው ይስተላል ሚስታል ይሄ እኮ ታውቂ ገይ ነው አንዲ ቆይ አስቀየመሽ እንዴ ማሜ ምን ሲያርግ እንደነበር አይተዋል ምን ደፋ ድርዬ ነው አቦታ አብራ ደገነማ ድርያት ይሁን አንዲ አንዲ ቆይ ወደ ተሽም ተጁሽ እፍንክ ይሄ መነጽሮ ይከበደው ማሚ ሁለተኛ እንደዛ እንዳትልሽ አቦታ አንዲ ቆይ ምን አስነክቶሽ ነው ፍቅር ምን ያንከተከተሻል? ጉደታ ብለሽ ጻፍ። ሽሽዬ የጣፉ እኮ ነው ቆየኝማ 98 ልጅም ተጠራለች። አረጋሽ 99 አረጋሽ 99
ወይዘሮ አረጋሽ ጉደታ ሀና አንድ ሰስር ተሻል ምን ይፍሪየ ዳንቻይነት ቆንጆ ተጫዋች ጠንካራ ስማርት ተሰራው የምችለው ትልቁ ስታትስ ምን እንደሆነ ታውቂያለሽ አላቅም የምትወደው እንዳለማውቀው ነው ኤፍሪየ ፍቅር በምርጫ ሆነ እንዴ አላቅም ግን ቢሆን ፍቅር እየመረጠ የሚያገናኝ ቢሆን ነገራንቺ ያለ ምርጡ ነው እንዲያገናኝ ስለምንልሽ ነበር እኔ ደግሞ ፍቅር ሰው ቢሆን እንደምለምነው ታውቃለህ ኤፍሬም እንዲሰጠኝ ነው ኤፍሬም ያ ከተፈጠረው ነው የሚኖረው ያ በራሱ ዓለም ውስጥ የሚኖረው አይ አይ አይሆንሽ ምልሻል ነው ፍቅር እኮ ስሜት ነው ስሜት ደግሞ እውነት ነው ስለዚህ አይለኝም እኔ ግን ፈራው አይ ነው ኤፍሬ ለውጥ ራሱ በጣም ያስፈራል አው አቶ ንጉሴ አይሆንም እሱ አይጠራም ለምን ልጁን ሲድር የሰፈር ሰው አንድም ሳይቀር ለቅሞ ሲጠራ እኔም ብቻ ለይቶ ይቷል ይሄ ውሻ አይጥራል እኛን ጠራዋለን እሱን ይቆጨው ምን ቸገረ አይሆንም አይሆንም ብያለሁ አጠሪ አይቻልም አረ በዘለዳው ጊዮርጊስ እንዴት ነው አጠሪ ይሄ ልጅ መዳሩ ሳይታይ ምነው አንቺ ልጅ ላይ አማረጥሽበት ዝም ብለሽ አፌን የተባልሽው ያልተባለ ነገር አታውሪ ሰብራ working against me ፈልገት ለኮምፒውተር ባደረገው ጥሩ ነው ለግን ሰዎች አይን ሲያዩ ስለማፍር የምደብ ያው እንደም ይጣል ያየው ማለት ስለይ አይ ጋስ ሲሪየስሊ አይኑ በጣም ያምራል ከዚህ በኋላ መነጽር ማድረግ ያለብህ ኮምፒውተር ተጠቀም ብቻ ነው ኦኬ in my closet no one's around I wanna put you into my pocket
Cause you're loud. I wanna drive you into the corner and kiss you without a sound. I wanna stay this way forever. Sila scholar story sama tesis nabar ada? Dete zala. Daddy next thing dia difalkalo. Ya cakacakuin. Entah fikirin kau nak itu. Apa besar? Fikir minna kerana dulu. Emi tanya minna kan. Emi tak fikirin kau nak saya ini jatuh tenggelam. From the rain and snow, trying to forget, but I won't let go. Looking at a crowded street, listening to my own heartbeat. So many people all around the world, tell me, where do I find someone like you, girl? Take me to your heart, take me to your soul. Give me your hand before I'm old. Show me what lovers haven't got a clue. Show me that wonders can't be true. They say nothing lasts forever. We're only here today. Lovers now or never. Bring me far away. Take me to your heart. Take me to your soul. Give me your hand and hold me. Show me what love is. Be my guiding star. It's easy. Take me to your heart. سل لمچی گنو کو علاقم نہ پر سل کینیا بلائی لاسار نو نو والا سٹیل ستالو منت نو گن میاس چنکش ہوتیش کلی سکی نو ماش ایمس کول دستے نا میں ڈوم تھوڑا نہ میکفا ባለፈው ሰራተኞች ፊት አመናጨኩሻል ከዛው አላሰምቶኝ ነበር በጣም ይቅርታ በጣም ከፍቶኝ ነበር ደግሞ መጻፍ ይችላል መጥቼ እኮ ፕሊስ ከዛው አንዴ ዳታ አይደገም ዛሬ ቤት ከማና ነኝ ሳምንት ስራ እኮ ነው ማድረው ዛሬ ለምን አደውይላት አቴጂ ቤት
من الوقت يهون اندي كقشاشا غانسچيو نو دينغا كتقماچو ياسقمدكوت هم يسناري سرات سرات እሱ ምንም አላጠፋ እና እኔ ነኝ የልጁን ጭንቅላት እየበጠበጠች ያለችው ሃና ናት ጭራሽ ስራ ላሰራ ብላ ባይን አፋርነቱ እየቀለደች እወድሃለሁ ትለዋል አይ እሱንማ ነግሮኛል እኮ እሱንማ ነግሮኛል ያው ቢሮውን እኮ መዳር ያድርገዋለች እንደው በሞቴ አሁን ምን ነው የሚወደደው ይሄ ልጅ ለራሱ ድንጉጥ ምንም የማያውቅ ልጅ ወንዳታ ነው ልታሳስተው ፈልጋ ነው እንጂ እንዴ ቢሮውን እኮ ጭራሽ ቡና ቤት ነው ያደረገችው ምን እንደፋተኛ ነው ኢሜል ምንም መልእክት እኮ የለም አሬ ወልሽ እንዴት ነው ዘነጥኩ ሸጋና ታና ምርጫ ነው ሸጋና ያምራል ደስ ይላል ማለፊያ ነው በጣም ያምራል ቱርኬ ነው ምን ሆኖ እ ፕሮጀክቱን እየሰራው አድራለው ነበር ያለ ስለ ፕሮጀክቱ ምን ያወራል ነገር እንዴ ስለ ፕሮጀክቱ ማ መች ጊዜ ነው ራቹ ታወራላችሁ እ ስትላላችሁ አይደል ምን ትሉት አ 10 ደቂቃ አጣችሁ ስለ 10 ሚሊዮን ብር ፕሮጀክት ለማውሪያ 10 ደቂቃ ምን አደረኩ ምን አደረኩ ካራችሁ በኋላ የጎበዙ ልጅ ጭንቅላት በጠበጥሽ ቀኝ ጀን ያሳጣሽ ቀኝ ጀን አን አይው ባንቺ ምክንያት ስራ ማርፈድ ስራ ማርፈድ ጀመረ ታዲያ ምን አደረኩት እንጃና ሞኝን መስልሻለን እንዴ ሀ እና ቃለን እኮ ልጁን እንደምትገፋፊ ጀግን እንደት ላይ ይመስልሻል? እ? ምን አደረኩስ? እ? ስዋ ፈጥራለሁ። እሱ እንደ ድሮ ታይም አምጪው በይ ከመስራ ቤት ነው የሚሆነው ረፍት አለኩ ሄሎ አንኒ ዘንጬ እየመጣሁልሽ ነው ሽቀልደሽ ምን አለበት? አነሳ ኩች አሁን ምን እንደምንላችሁ መጣ አሁን ከሰላሳ ደቂቃ ምንድነው ምንላችሁ ሄሎ ዘጋው እሱ ስምና ተፋደኛው ስለኔ ተፋደኛው ወይኔ ካፕት እ ምንም እኔ ወይ ካፕት አንዲት ጋባ ወለ ካፕት አዎ ነው እቺ ደሞ ማጥፋ እቺ መጣሽ ቀረ ምን ይጎዳልሽ ማጥፋ እንዴት ሻል? አይ
ኤፍሬም ምን ነው? ምኑ? ምኑ? ፕሮጀክቱ ሰርቼ ልኮ መሳቢያ ውስጥ አርግላለሁ። ምስኪኑ ሃኒ ግን በመሃል አሁን ልፍ ፈልጋለሁ። ቆይ እሺ፣ ተረጋጋና መፍትሄን ፈልግ። ቆይ እሺ፣ ደውልላታል? ስደውል ሰደበች። እኔ አልገባኝም ነበር። ከዛ ስልኳን አጠፋችው። ለምን ቤቷ አትሄድ? አላውቀውም። ታውቃለህ? አዎ፣ ግን አቦ እንዴት እንደሚሆን አታየውም እንዴ? ሃይ ፋይን፣ ቆይ ላመናት። ኤፍሬሚ ይቅርታ፣ ለክፍሌ የነገርኩት እኔ ስታስጨንቅ ሳይ እንደምትወዳት አላውቅም ነበር። አጥፍቻለሁ ኤፍሬሚ፣ ይቅርታ። ችግር ይውል Maybe I didn't treat you quite as good as I should. Maybe I didn't love you. አቡሺ ትልቅ ሰው ጠራልኛል። እኔ ትልቅ አይደለሁ? ና ግን ሌላት ማነው? ናሆ የሆነ ሰው ነው መጣው። ሰላም ደህና። ምን ታዘዝ? የናሃና ቤት ነው? አዎ። አንተን ያሰቀፍካል? አበቀሰች እንዴ? አዎ። ፕሊስ አንዴ ጠሩልኛል። ማን ልበላት? ኤፍሬም፣ ኤፍሬም። አቡሺ ማን ነው ስም? ናሆ ማን ማሶ። እኔ ኤፍሬም ይባላል። ቴኳንዶ ሽላለ ወንድ አልፈልግም ነው ያለች። ኤፍሬም አሏት? ኤፍሬም ብያታለሁ፣ ግን አልፈልግም ነው ያለችህ። ፕሊስ እኔ ለምን አንድ ጊዜ ሂጅ አላና ነገርኩ እኮ አልፈልግም ብለሃል ያልኩ አንዴ። እኔ ነገር ፍለጋ ነው የመጣው። አልፈልግም ብለሃለች። ምን ይላል ይሄ? ምን ይላል? ታይቱ ለምንድን ነው የምታለቅሺው? ውዴ ኤፍሬም ተወኝ፣ ተወኝ፣ ተወኝ። አውሬ ወንድሜን ታልገደልኩ እያለ ነው አሉ። ሶሪው ያ ባሌ የነበረው ሰውዬ ታዲያ ለምንድን ነው የሚገለው? ገና ለገና ስሜን ያጠፋኛል በሚል እኔም ታገር ወጥቶ፣ አሁን ደግሞ አንዱን የእናቴ ልጅ ታልገደልኩ እያለ ነው። የምን ስም ነው? ምንድን ነው የጣላችሁበት? እሱ ችግር አለ። ይህም ችግር ኤፍሬም፣ እሱ ተሴት ግንኙነት ማድረግ አይችልም፣ ስንፈት አለበት። ተይ እንጂ። በዚህ የችግር ታገር ያወጣኝ፣ አሁን ደግሞ ወንድሜን አንዱን የእናት ልጅ አየት አየት ውድልሽ። እንዲህም አለ እንዴ? እሺ፣ ፕሮጀክታችንን ኤጀንሲ ወዶታል። ስለዚህ በሰፊው ከመጀመራችን በፊት ከሁለቱ የፌዴራል ከተሞች በአንዱ እንደ ፓይለት ፕሮጀክት አድርገን መጀመር አለብን። ለዚህ ደግሞ አይ ቲንክ ድሬዳዋ አይዲያል ከተማ ትመስለኛለች።
እና የድሬዳዋ ሎድ ሲሙሌት ለማድረግ አንዳንድ አታ ካዘር ማድረግ አለብን። ማሚ ስለዚህ ድሬዳዋ ሄደ አንዳንድ አታዎች እኔ አይሁን ድሬዳዋ እኮ ነው ማገር አልሄድ እሺ አሁን ደሞ ምን አደረኩ አቤት አቤት ኤፍሬምዬ እንደምን ዋልክ ደና ነው ትዬ ጀምር እግዚአብሔር ይመስገን ደና ነህ ደና ነኝ ደና ነኝ ምን ነው ኤፍሬምዬ ለትግስትዬ ቀለበት ምን ነው ቀረ እንትን ስራውን እኮ ነው ትዬ ጀምር አረ ስራው ነው ነው አይ እናትህ ደግሞ አንድ ነገር አጫውታኝ እንደው በጣም ደስ ብሎኛል ኤፍሬምዬ ምንድነው ትዬ ጀምር ቆንጅዬ ጓደኛ እንዳለች ስሟን ማን ነበር ያለችኝ አው ሃና ናንዬ ናት እንዲያለች አው እናም ልታገባት ማሰብክን ኤፍሬምዬ ማሰብ አይደለም ማግባት ነው በህይወታቸው ያሉ እንዲደሳሰኛቸው እንጂ እኔ እሺ በቃ ትዬ ጀምበሬ እንዴ ይወል እናት መቼም ድግሱን ሰፋ ልታደርጋው አስባለች በቃ ማሩንም ሊያስመጣላታሉ የኛ ሀገር ማር መቼም እጁ እንዳይምሰል ኤፍሬምዬ እንደው አደረህን አይዞህ እኔ ልጅ በርታ አቤት አቤት ኤፍሬምዬ እንዳትጨናነቅ ለስራውም ለስክስታውም አለሁል ኤፍሬምዬ አደረህን ጎበዝ እኔ ልጅ እሰይ እግዚአብሔር መጨረሻውን ያሳምርልህ እሺ ፀሐይ ይወዳታል በእኛ እሷን ደስ ይበላት ብሎ ብታይ ሰልስትና ነው እንዴት ተውቦልሽ እንደወጣ እሰይ አረና ያመነጥሩ የለ እነዛ ድሪቶ ሹራቦቹ ሸሚዞቹ ያሉ እና ንዬ በዲማው ጊዮርጊስ እንዴት እንደሚያምር በይ ስለሰርጉ ጠይቂው አረ ይልቅ አንተ ሽማግሌዎቹን አዘጋጅ ባክህ አይ የሽማግሌዎቹ መች ቸግራል ብለሽ ነው ልጅቷ እኮ ከበድ ያለች ልጅ ናት ደና ደና ጎላ ጎላ ያሉ ሰዎች ነው ማዘጋጀት ያለብህ ስለተሽ ተምሮልሻል እኔማ እመቤቴ ጃንጥላዋን እጄ እንደሄድ አብቅታኛለች እኮ ምን ይሳናታል እኔ እመቤቴ ምን ይሳናታል ለውለቷ ተፈልጌ ደህና ዋልክ እንዴት ዋልክ ላውራችሁ ፈልጋለሁ ተቀመጣ ናዚስ ጋር ደህና ዋልክልኝ እኔ እሺ ላገባ ነው እንዴ እንዴ ኤፍሬምዬ ይሄንማ አንተ ነው የምታውቀው ምን እኔ ያቃለሁ ሆኒ ሳላቅ ወይዘሮ ጀምበር ያቆይ ይለ ወይኔ ላገባ ነው አልኳችሁ አንተ ከወደድካ እሷ ከወደደች ምንድነው ችግሩ እኔ እኮ ባገባ ደስ ይለኝ ነበር። ታዲያ ምንድነው? ግን አልችልም በሽተኛ ነኝ። ምን? ስንፈት አለብኝ። ስንፈት ወሲ። ወይኔ ጉዴ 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 Maybe I didn't treat you quite as good as I should have. Maybe አንተ በእድሜ መጣህ አይደለም ወይ? የለሽም ሰውዬ። አልፈልግም ብለህ የለም እንዴ? I just know. ነግሬሃለሁ አቡ እንዴት ብዬ እንደምነግራችሁ አላውቅ ለአራት አመታት በዋሳ ዩኒቨርሲቲ ትምህርቴን ስማር ባገኘው ትርፍት ጊዜ ወደ ድሬዳዋ ሄጄ ሃናን ሳገኛት ነፍሴን ትረካለች
እኔ ግን ደቁሪ ልጅ ነኝ። እሷ ደግሞ ሄደቻቱ ዩኒቨርሲቲ ትምህርቴን ስጨርስ ካህናን ጋር የማይታመን የፍቅር ጊዜ ማሳለፍ ጀመረ። በጣም አፍቅራታለሁ። ሐሙስ ዕለት ነበር ስራ መቀጠሪ ነግሬያት ዜናውን በደስታ አሳለፍን። ስለመጪው ታችን በስርዓት ተነጋገር ኒካ ማሰር እንዳለብን አወራ። የፍቅር ጥጉ ምንድነው? አናን መሬት ባነካት ደስ ይለኝ ነበር። አዝያት ብኖር ለሷ የተባለ ሀዘን ለኔ ቢሆን ለዓለም የተባለ ደስታ ለሷ ቢሆን ይዛነለት አይኖቿን በስስት ያየው ቤቷ ድረስኳት ቻው ስትለኝ አልወድም ነበር። ነገ እንገናኝ ነበር ምትል ረጅም ሌሊት እንቅልፍ ሳይወስደኝ ነጋ። በጠዋት አላህ የሰጠኝ ስጦታ ልንከባከብ ወደ ናናን ሰፈር ሄድኩ። በደራሹ ጎርፍ ሰፈሩ በጣም ተረብሿል። የፍቅር ከተማዋ ድሬዳዋ የፍቅረኞች መንገድ የሆነችው ከዚራ ሬሳ በጫኑ አምቡላንሶች ተረብሿል። አቡ የናናን ቤት አልነበረም። ፈለግኳት አጣዋት ከላምጣት አበድኩ። ለአመታት የወሰዳትን ወንዝ ያመጣታል ብዬ በሞኝነት ስጠብቅ ነበር። ከየት ላምጣት አበድኩ። አቡ እኔ የደረሰብኝ አይደረስባችሁ። ድሬዳዋ መቀመጥ አልቻልኩም። ሸገር የመሸሸገ ከተማ ሆነች። አላ ላይክ አይሰጥም፣ ተፈጥሮም አይሳሳትም። አሁን ህመሜን እየረሳው ትግስተኛ ለመሆን እየሞከርኩ ነው። ደስተኛ ለመሆን አስመስላለሁ። ማስመሰል ህይወት ደግሞ ይሰለቻል። አመሰግናለሁ። መጀመሪያ ወደቀችውን አይሻት። ሁሉም መጀመሪያ ነው። እናንተ አምጪው ገፍሽዬ። የጉለሌ ኪዳነ ምህረት ሰመ ቤታምራቷን ታሳይኛለች። ኤፍሬምዬ እጣ ወጣልህ። የምን እጣ? የመቤት የኪዳነ ምህረት ጸበል ነገ በጠዋት እንሄዳለን። አንድ 8 ቀን ቆይተን ነው ማለት ነው። እንዴት መልሄድም? እናንተ እኔን ጭንቅላል ታፈዱ እንዴ ፈለጋችሁት? በቃ ጤና ማለኝ ነው። እንዴት መልሄድ? ምን ማለት ነው? እንዴት አይነት ታምረኛ ጸበል መሰለች። በኋላ እንዳይቆጭ ብዙ ነገር ነው የሚያመጣ። ነገር ይሃለው እንኳን ይሄን ያንተን ቀላሉን ችግር አይደለም ስንት አይነ ስውርን ያፈራች ታምረኛ ጸበል ናት እኮ። እንዳይቆጭ ነግር ያለው አላ። ኤፍሬም እንኳን ደስ አለ፣ ፕሮጀክታችን አሸነፈ። ምን አሰብክ ኤፍሬም? ይገባኛል ኤፍሬም። ግን አይወለ ይሄ የማይገኝ ድል ስለሆነ 10 ሚሊዮን ብር። አረ እሺ ኤፍሬም
بق يدرسان بق زاري تنيا اش اش بق زارف بالبزاري انا نغت مطال اش اش يا نيابات اش بق انديربشو ارف بالبت اش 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 نغت بقى نك اش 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 فريم اش شوكولاتة متعلق؟ لا متعلق، نجا متعلق الله. السلام عليكم. لا هن، علش بيت؟ يلي. أنا علش. يا ويلهم تالي، يلي مالنو. يلك أي شيء هن ستعب لين يلي. لا ينت رهن دتات أنا نوم سري. أقول له، أسفل بيني. عندما فكرت إن جرولين. أنتي قبل شيء سأ أدرس لي نبر. ستور. اجلستم افكر من لاش ما يسد فكره يكبوا هناتك كلنات اني بفرات جانا بفرات است سميتي اندبقي نورك صوره بشتني انا برك انا دمو مدانتي مدانيتون اي نمبر يعني يرمو حنان عندما ودات السبيات السبي بمارو قباتشو بجيات وچولو عنا وستي نمبر اتش يو لاجو يو لكت مطلقات سيت مرجع يزعفكو بطورقتنا حالنا من يزعفكوات طوانقن فرار له يماتاتي مسلنيا لك نبراتشو نيان دوتشي عالمين قماش بچانو من نيان يراو قماش بسيتوش من مولات اللبت ما هم حنا لازهاري كتير استقبل بك أني ملأ فريمي. سهبلون إن دولة من تلها ولج. شيء تنش كأن تعجسون إن شاء الله نال. هاي ولج نجا. كسرى قارك قاتش بينال ولا هسبا يغير. إن دو. وده وده ما تكلا كبابي هونو أو كي أو شالو ألو. لسن فت. تاني كوي متفانج أتيس هتالو ألو. هي ساكنوني. እውነት እኮ ነው አዋቂዎች ናቸው ልጅ የምትፈልጉትን በሙሉ አደርግላችኋለሁ አሁን ግን አምሮይ በትክክል እየሰራ አይደለም ጊዜ ስጡ በቃ ይሄ ሆነ መጨረሻ እናትና አባት የሚልሁን ምክር መስማት ተውክ ይሄ ነው የሚገባልኛ እሺ
ቤት ጠፍቶ ነው? ጠፍቶኝ አይደለም። ይሄውልህ እኔ ኤፍሬም ባላለሁ። ኦኬ ዮሴፍ። ዮሴፍ? አንተ ያኒ? አዎ ወንድሞ ነኝ። ወንድሞ አይደለም አክስቷ ልጅ ነው። አንተ ባስ ነው ኖሮ ነው ያራፈቅራትም ነው እ? አሁን እናንተ ምናችን ይመሳሰላል? አንተ ምክንያት ነው እኔ መሰቃየው። አልገባኝም። ይመልገባኝ እንስጥል እንስጥል። የሰው ጤነኛ ነው ብለህ ነው? የሱ ጉዳይ ሲያታከተን እኮ ነው የከረመው ነው ያገባቡ። ምን ፈልክ? አይ ፀሐይን ፈልጊያለሁ። ፀሐይኛል? አዎ ጓደኛዋ ነኝ። ታውቂዋለሽ? አዎ እናንዬ ሽዬ። አዎ አቆሎ ጓደኛዬ ነው። ታዲያ በረፈን ኮኮል እንደ ሌባ ስታጮልክ ምን እናርግኛል? ፈርቺ። በል ግባ። አስደነገጥኩ አይደል? ይቅርታ። ቤቱ እንኳን እንግዳ ተቀባይ ነበረ። ሰዎች አይን ሲያዩ ስለማፍር ለምደብ ያው እንደም ይጣል ያዩ መነጽለኝ። አይ ሞላል ደሞ ምን ይዘመጣ? ምን ማለመጣው አለች? የለም ዛሬ እንኳን ጉዳይ ሳይኖርባት አይቀርም። ታሽቀርቀራ ነው ወጣችሁ። ቸኮላታ መጣለ ነግባ። አንተ ደሞ ያንተን ይሻል ይሄን ይሻል? አረ ችግር የለውም። አንተማ ተለክፋል ምን ታረግ? አይዞ ለተገላገላን ነው ወለቀን ነው ይቀራት ማለት ለተረ ወደ አውሮፓ ማህኒ? አዎ አይን ሊና እንዲያ የሚገርድ ፍርሃት ነው። ካና ጋር ያሳለፍኳቸው እነዛ ምርጥ ጥቂት የፍቅር ቀናት ህይወቴን ቀይረውታል። አና ፍቅር መሳይታኛለች ግን ሳልጠብቀው መጣ ሳላውቀው ጠፋች። አንዴ ባይ ደስ ሊል ነበር ከሁለት ያጣሁን የመቀጠል አልፈልግም። ስራዬንም ወደዋለሁ። ለበጎ ነው ብሎ ማለት ነው መሰለኝ እንደምትላለች ናንዬ።
እንዴ ሃኒ ቤት ጂኮን ናደው ነክራቀሞ መሰብሰብ አይደለም እሺ አይደለም ነፋሲሊና ማክሪኮ አባ ቸኮሌት ምናምን ያ አንተከና ፎቶውን ወደ ፎቶሾፕ መውሰድ እንዴት ነበር? ታሳይን ትችላለህ? ረሳሁት። በቃ ይኸው ከፍተሽዋል አይደል? ኦልሬዲ ባለፈው ያሳየሁሽ ስቶሎች አሉ። በእነሱ በቃ እሱን አይደለም ያልኩ። እኔ በፎቶሾፕ ወደ አንተ ማስገባት ትችላለህ? ወደ ልብ ቆይቻለሁ ካስገባሁሽ ሰራተኞቹስ? አባረርኳቸው። ክፍሌን? አንተም እንዳለባል። እኔ ከዚህ በኋላ መባረር ፈልግ። አንድ ጊዜ አይንጫ። ብራቮ ሃኒ! ኔትወርኩን አስተካከለችው። እጂ ይቅርታ አድርጉልኝ። ስራ ስራዬን ስለ እናንተ ጉዳይ አበላሽ። ኤብራም ከመንገድ ነው ያስኩልህ። አንዴ የሰለቷ ከሰመረ 3 አመት ሆኖ አምላካችን ሁሌም ሊመክረን ይፈልጋል። እኛ ጆሮአችንን ከሰጠነው በመንወደው ሰው በኩል ህይወት ምን እንደሆነ ያስጠናናል ያስተምረናል። አንዲ ለኔ መላእክት ናት አስተማሪ። አንዲ በህይወት የምሳሳላቸውን ቀኖች ምሳሳለትን ህይወት ከምንም በላይ የምታሳሳውን ደሊና ሰጣኛለች። ደሊና አንተን ትመስላለች ይሉኛል። እኔ ግን አናንተን ትመስላለች ሲሉ ደስ ይለኛል። እንዳንኔ አይነት ሰዎች አለማችን ያስፈልጋታል። አንኒ ፈውስ ናት።
አንድ ስክሪፕት ምንም ነገር ለመስራት በተለይ እንደዚህ ድርሰት ምናምን አይነት ነገር ላይ የሆነ ኤነርጂ የሚሰጥ የሆነ ሞመንት ያስፈልጋል። ካምፓስም ስማ ቴክኖሎጂና የኛ የኢትዮጵያውያን ኑሮ በጣም በብዙ መንገድ ይለያያል። መነሻ ፖይንቱ ያ ነበር። በአጋጣሚ ተገናኘን። ዋጄ ኔ ውስጥ ያለውን መዘጋጀትና ለመስራት እንደምፈልግም በደንብ ያቃል። እኔም ደግሞ እሱ ያለውን ጥረቶች አንዳንድ ነገሮችን ስለማቅ ያው አንዳችን በሌላችን ላይ እምነት ነበር እና እንደዚህ አንድ ስክሪፕት አለኝ እስቲ አይተውና ብሎ ሰጠኝ የመጀመሪያ ቀን። እና በሁለተኛው ቀን ተገናኝተን ትዝ ይለኛል ቤተ መንግስት ጀርባ አጥሩ ስር ቁጭ ብለን ነበር። ካፌ መድረሱን ላቅቶን ቁጭ ብለን እያወራን ነበር ለረጅም ሰዓት ማለት ነው። ምክንያቱም ስክሪፕቱ ላይ ብዙ ወዳቸው ነገሮች አሉ። እኔ እንድሰራው የሚያደርጉኝ ነገሮች ለማሳቅ ተብሎ ብቻ ማሳቅ የቧልት ማሳቅ አይነት ፊልም ደጋፊ አይደለም በአጋጣሚ ማለት ነው። ግን ደግሞ እነተኛውን የህይወት ገጽታ እያሳቁ ማስተማር የሚቻልባቸውን ጽሁፎች ወዳለውና ጥሩ አጋጣሚ ሆኖ ደግሞ ይሄኛው ጽሁፍ እንደዛ ነበር። ከዋጄ ጋር መቀሌ ዩኒቨርሲቲ ነበር እኔ የተማርኩት፣ እሱም እዛ ነበር እና መቀሌ ዩኒቨርሲቲ ነበር የተገናኘ ነው። ከዛ በኋላ የየራሳችን ህይወት ይዞን ተጠፋፋን። ያው አሁንም ውስጣችን ያለና የተጠራንበት ብለን የምናምነው ነገር ስለሆነ ፊልም ደግሞ አባዜ ነው እና እንደገና ተገናኘን። ሌላ የኔ ጓደኛ የሆኑ የሱን ጓደኛውን በሆኑ ሰዎች ተገናኘን። ግን ምን ወደው ይሄ ነውና ምን ማድረግ እንችላለን እያልን እናወራ ነበር። አሁን አልፎ ስናየው በጣም ደስ ይላል እነቱን ለማውራት ማለት ነው። ግን በወቅቱ እንደ ማቆም የሚቀልበት ጊዜዎች ነበሩ። ማቆም ይቀላል ብለን የምናምንባቸው ጊዜዎች ነበሩ። ምክንያቱም እኛ ከኛ አቅም ከኛ ፍላጎት ከኛ የመስራት መነሳሳት የበለጠ አስቸጋሪ ነገሮች ይመጡብናል ያጋጠሙን ነበር ማለት ይችላል። ከዛም ውጪ ደግሞ እኔ እንዳጋጣሚ ሁለት ኃላፊነቶችን ነበር የወሰድኩት። ይሄንን ኤፍሬም የሚባለውን ካራክተር እሰራዋለሁ። ኤፍሬም የሚባለውን ካራክተር እየተጫወትኩት በዚህ ጋር ደግሞ ስለ ፕሮዳክሽኑ አንዳንድ ነገር አስባለሁ። በቃ ለኔ ዩኒቨርሲቲ ነው ትምህርት ቤቴ ነው። ፊልም መስራት በጣም ብዙ ትምህርት ያስገኛል። የልምድ ስራ ነው ፊልም። በጣም ብዙ ልምድ ታገኛለህ። ከዛ በኋላ ማሁን ሌላ ፊልም ሰርቻለሁ። በቃ ለሱ ፊልሜ በጣም ኢንፑት ሆነኛል። በቃ ለኔ ያ ልጄ ብቻ አይደለም፣ በቃ በጣም ትምህርት ቤቴ ነው ፊልሙ። ያ ልጅ ላንተ ምንድነው ብባል ዳይሬክተሩ ሊል እንደምችለውላ እኔ የኔ ልጅ ነው ነው የምለው። ምክንያቱ ደግሞ ምንድነው በተለይ እንደኔ ሲያድግ ጥቂት ሰዎች ብቻ የሚያምኑበት ምናልባትም ከሌሎች ሰዎች በላይ እናቱ በጣም የምታምንበት ልጅ ያለ በትምህርት ብዙ ጎበዝ ያልነበረ ከዛ በኋላ በትምህርት ሰዎች ያልፍላቸዋል በሚል ዩኒቨርሲቲ እንዲገባ ከ9ኛ ክፍል ጀምሮ ጎበዝ የሆነ ግን ደግሞ የልቡ ፍላጎት ፊልም መስራት ወደ ኢንጂነሪንግ ትምህርት የገባ እና የህይወት ውጣ ወረዷ ዝም ብላ ምስቅልቅልቅል እያለች ለሄደችለት አይነት ሰው ፊልምን ሰርቶ ሲኒማ ላይ ማውጣት ምናልባትም ህልም ነው። ያ ልጅ ፊልም መጀመሪያ ዳይሬክተሩ ዋጄ ነበር የደወለልኝ እና ሸበሌ አግኝቻቸው ሰጡኝ ስክሪፕቱን። ገና ሲያወሩ ያስተዋውቁ ነበር ጥሩ ስራ እንደሚሰሩ። በተለይ ዋጄን በጣም ሲያወራ ነበር ትዝ ይለኛል ዳይሬክተሩ። እና ስክሪፕቱን ገብቼ ያነበብኩት በጣም ነበር የወደድኩት። እንደውም አይምሮ ውስጥ የቀረጽኩት አይነት ነገር ነበረ ፊልሙ ሲሰራ። ስክሪፕቱ በልጦብኛል፣ አይምሮ ውስጥ የቀረጽኩት ነገር ይበልጥ ነበር ፊልሙ ከመሰራቱ ውጪ ማለት ነው። እና ብዙ ነገሮች ነበሩ ሊሰሩ የነበሩት ነገሮች አልተመቻቹም መሰለኝ ያልነበሩ ነገሮች እንጂ በጣም ወድጀው ነበር ስክሪፕቱን። ያ ልጅ ላይ ጆን ላደርግበት የቻልኩት ምክንያት ጓደኞቼ ፕሮፖዝ አደረጉ ካስት እንዲደረግ ወይ ደግሞ ጠቆሙ ለዳይሬክተሩ። ከዛ በኋላ ዳይሬክተሩ መጥቶ አየኝ። መሰራ አልመሰለውም ነበረ።
ምክንያቱም ካራክተሩ በጣም ቀዝቃዛና የ ወይደሞ አክቲቭ የሚባል ከጸባሪ ነው በድርጊቱም በንግግሩም በባካውኑ ማለት ነው። ከዛ በኋላ ስክሪፕቱን አንብቤው በተለይ በመጀመሪያ ንባቤ እኔም ትንሽ ይከብደኛል ብዬ ያስቤ ነበር። ምክንያቱም ከዚህ በፊት በነበሩኝ የፊልም ኤክስፒሪየንሶች እንደዚህ አይነት ካራክተር አልገጠመኝም። በጣም ካልም የሆኑ ካራክተሮች ነው ሰራቸው የነበሩትና ትንሽ ይከብደኛል ብዬ ያስቤ ነበር። ግን ዳይሬክተሩ አይ ቲንክ ደስተኛ ነው። እኔም ደስ ብሎኝ ስለሰራው አይ ቲንክ ደስተኛ ሰው እሱም ደስተኛ ሆናል ብዬ አስባለሁ። ወደዚህ ፊልም ጆይን ያደረኩት በዚህ ፊልም ላይ መሐመድ ሆኖ በሚሰራው በሄኔው ከአማካኝነት ነው። እና እንደ ድንገት ነበር ወደዚህ ፊልም የመጣሁት። ከመጣሁም በኋላ ያው የተሰጠኝ ካራክተር የፀሐይን ካራክተር ነበር። ወስጄ ስክሪፕቱን ካነበብኩት በኋላ በእውነት በጣም ወደድኳት ፀሐይን እና በጣም ደስ ብሎኝ ነው የተጫወትኩት። ካራክተሯን ለመምሰል ብዬ የሆኑ ትልቅ ሴት መምሰል ፈልጌ ነበር። አሁን ካለሁበት ስታይል ጸጉር ስታይል ለመለወጥ ሞከርኩኝ። ቢሮ ሰራተኛ ለመምሰል ሞክሬ ነበር እና አንዳንድ ኮምፕሌኖች ነበሩት። ፊልሙ ጸጉር አርቲፊሻል መሆኑ ያስታውቃል እና የሚሉት ኮምፕሌኖች ነበሩት። ግን ከእንትን አንጻር ነው ላይክ ካራክተሯን ሞር አሪፍ ለማድረግ ከሞከርኩት አንጻር ነው። ያሌ ሲሰራ የከበደኝ ነገር ቢኖር ትራንስፖርቴሽን ነው። በጣም ሩቅ ነበረ ወይ እኔ ሰፈር በጣም ሩቅ ስለሆነ ይሆናል አላውቅም። እና ትራንስፖርት በጣም ይቸገር ነበረ። ማታ ማታ እርሊ አያልቅም፣ ፊልሙ እንደተባለው ሁሌ ቀረጻ በተባለው ጊዜ አያልቅም፣ ያልሆነ ሰዓት ላይ ያልቃል። እና እንደዚህ አንዳንድ የሚያሳስቡ ነገሮች ነበሩት። ሌላ ቻሌንጅ ያደረገኝ ነገር የለም። ብዙ ከባድ ነገር አልነበረም። እንግዲህ እኔ እንትን ከተዋወቅን በኋላ ከዳይሬክተሩ ጋር እሱ እምነት ነበረው፣ እኔ ደግሞ በራሴ እምነት አጣውኝ የመጀመሪያዎቹ ንባቢዎች አካባቢ ላይ እና ከእሱ ጋር እየተላመድን ስንመጣ እኔም ስክሪፕቱን በተደጋጋሚ ሳነበው በራሴ እምነት አደረብኝ። ከካራክተሩ ጋር መጋባት ጀመርኩኝ። ከዛ አናላይዝ ማድረግ ጀመርኩኝ እና ፍርሃት ነበረኝ። በትክክል ፐርፎርም አደርገዋለሁ ወይ ይህን ካራክተር የሚለው ፍርሃት ነበር። ማለት አጋጣሚ እዛ ላይ የነበረው ነገር ብዙም መጥፎ ነገሮች አልነበሩም። የገጠሙን አስቸጋሪ ነገሮች አልነበሩም። ግን እንደ ምሳሌ ማነሳው ልክ ለቀረጻው ከተዘጋጀን ከሄድን በኋላ እዛው የቀረጻው የሚካሄድበት ቦታ ላይ ነበረ ለሳምንታት የቆየ ነው ቆይተን መስራት ያለብን እና ሄደን ውለን ሁሉ ነገር እንትን ተብሎ በማታ ሲን ለመጀመር ቀረጻውን ልናደርግ ስንል አስታውሳለሁ፣ የግድግዳው ቀለም ከካሜራው ጋር አይሄድም ተብሎ ሲቀባ ያደረውን በጭራሽ አረሳም። እና ከባድ ነገር ብዬ እንደ ትዝታ ማነሳው እሱን ነው። ያ ልጅ ፕሮዳክሽን ላይ የተነበሩ ጥሩ ነገሮች ብዙ ክሮዎቹ ደስ ይላሉ። በጣም ፍሬንድሊ ነበሩ ሁሉም። ስፔሻሊ ምሳ ሰዓት ላይ ያለች ሞመንት ስራው ከተቀረጸ በኋላ ምሳ ሰዓት ላይ የሚወሩ ቫራይቲ ያላቸው ሰዎች ስለነበሩ ሲወሩ የነበሩ ነገሮች እንደገና እኔ የለመድኩት ነገር አለ ላይክ ከእኔ ኩዮች ጋር የማገኘው ነገር እና ከእነሱ ጋር የማገኘው ነገር በጣም ቶታሊ ዲፍረንት ነበር ለእኔ እና ብዙ ጥሩ ነገሮች አግኝቻለሁ ብዬ አስባለሁ። ሲቀጥል ኢቭን የዳይሬክቲንጉና የአሰራሩ ሁኔታ ፊልሙ ላይ ብዙ አክተሮች በመሳተፍም አንዱ ለእኔ ለየት ያለው ፊልም ይሄ ነው። ላይክ ብዙ ፊልሞች ላይ ትንሽ ቁጥም እንሆናለን ወይ አክተሮች፣ እዚህ ጋር ግን በጣም ቫራይቲ ነበረው፣ ሰው ነበረው፣ በጣም ብዙ ሰው ነበረው እና ብቻ የተለየ ኤክስፒሪየንስ አግኝቼበታለሁ ብዬ አስባለሁ። ለየት ያለ ነገር የወሰድኩት ፊልሙ ላይ ሞር ላይክ ወይ ዳይሬክተሩ በጣም ስለተመቸኝና ስለወደድኩት ይሆናል አላቅም፣
አንዳ ነገሮችን የራሴን ፊልም መስራት አስባለሁና እሱ የሚሰጡኝ አንዳንድ ነገሮች ነበሩ። ለአጭር ሆነው የሚናገራቸው ነገሮች ግን ፖይንት ያላቸው ነገሮች ሪያላይዝ እንዳደርግ የሚያደርጉ ነገሮችን ሲነግረኝ ነበር። ኢቭን ዘ ዌይ ከሰዎች ጋር ያለው ኮሙኒኬሽን ነገሮችን እንዴት ሲምፕል ያደረገ ሰው ኮምፎርታብል የሚያደርግበት መንገድ በጣም ወድጃለሁ። ሞር ከምንም በላይ ከዳይሬክተሩ ብዙ ተምሬያለሁ። ቀጥሎ ደግሞ ከአብሮኝ ከሰራው ካራክተር የመጀመሪያው አይመስልም በደም ያሰራኝ ነበር እኔንም እና ካራክተሩን በደም ፊል እንዳረጋው አርጎኛል። ኤፍሬምን ሆነ የሰራው ማለት ነው ሃኒባል። ክሮቹንም አላቃቸው ነበር የካሜራ ክሮቹንም በያ ልጅ ነው ተዋወቀው። አሁን በተለይ ትልቅ ደረጃ ደርሷል ብዙ ጥሩ ነገሮች እየሰሩ ነው። በቃ ማስተዋወሰኝ ነው። ሳንቶስ ለፊልም ኢንዱስትሪው አዲስ እንደመሆኑ ማለት በጣም ባልጋይ መልኩ ይሰራዋል የሚል እምነት አልነበረኝም መጀመሪያ ያየሁት ጊዜ። እና ምን አለ እኔ በሰራሁት የሚል ጉጉት ነበረኝ። እኔ ማሚን ሰራዋለሁ ብዬ እንዳልነበረኝ እምነት ሁሉ ማለት ነው። ከዛ በኋላ በቃ በቀረጻው ወቅት እሱ ላይ የሚያቸውን ለውጦች በጣም አስገራሚ ነበሩ። በተለይ ሎኬሽን ላይ በቀረጻው ወቅት የነበሩት ሁኔታዎች ማለት ነው። በደንብ ነበር ካራክተር ውስጥ የሚገባው። በደንብ ነበር ከኛ ጋር በተለይ ይሰጣን ነበር። በደንብ ስሜቶችን እንድናቀብለው እንቀባበል ነበርና እሱ ነገር በጣም አስገራሚ ነበርና እንኳን አልሰራሁትም እንደሱ አልሰራውም ብዬ ነው እንትን ያልኩትና ከዛ በተረፈ አንድ ይሄን ቻሌንጅ ይሄን ሁኔታ ማየቴ፣ ሁለተኛ ደግሞ በተለይም በቃ ለኔ እንደ ካራክተር አዲስ ቴስት መምጣቱ ለኔ በጣም ይሄ ነው ለኔ እንደ ይዞልኝ እንደመጣው እንደ ድል ወይ ደግሞ እንደ ሰክሰስ ማየው ነበር። ከፊልሙ ያገኘሁት ነገር ከፀሐይ ያገኘሁት ነገር ቫራይቲ ነው ማለት ከሌሎች ፊልሞች ፀሐይ ለኔ በጣም የተለየች ነች። ጠቋሚ ካራክተር ነች ማለት የገጠሩን ሴቶች በጣም የምታነቃቃ የተማረ ብቻ ሳይሆን ያልተማረም ከተማረ በላይ ብዙ ነገሮችን ቀድሞ የሚያውቅ ማለት እወቅ ያለው እንደሚባለው አይነት ነገር ነው። ለኔ ፀሐይ በጣም አስተዋይ በጣም ጠንካራ ሴት ነች። ከዛም በተረፈ እዛ ቤተሰብ እዛ የነበራት ሚና እንደ ሰራተኛ ነበረ እንደ ቤተሰብ ነበር እና በጣም የሚገርም በቃ በጣም በፍቅር የምወዳት በጣም ለየት ያለ ነገር ያየሁባት ካራክተር ነች። ለኔ ከዚህ ፊልም ያገኘሁት ከሌሎቹ ትለያለች። አክሰንቷም ባህል በቃ የመጣችበት መንገድ ሁሉ ይለያል ከመጀመሪያ ፊልሞች ማለት ነው። ከሁሉ በላይ ይህንን የፊልም ፍቅር በውስጤ የከተተን እግዚአብሔርና ውስጤ ከቶ ደግሞ እንድሰራ ያደረገኝን ፈጣሪ በጣም ላመሰግን እፈልጋለሁኝ። ከምንም በላይ ከዳሪ በህይወት የሌለችው ይህን ፊልምም መታሰቢያነቱን ምሰጣት ለእናቴ ለወይዘሮ መድህን በእኔ ላይ ለነበራት እምነት ምንም እንኳ ይህን ፊልም ሰርቼ እሷ በህይወት ኑራ ባታየውም መንፈሷን እንዳስደሰትኩትና በእኔ እንደ ኩራች የሚሰማኝ አይነት እምነት በዚህ እንደዚህ አይነት እምነትም ያለኝ ሰው ነኝና ሁሉም ጋር ችግር አለ፣ የእውቀት ችግር አለ። ሁሉም ኤሪያ ላይ ዳይሬክቲንግ ላይም ፕሮዳክሽን ላይም በጣም ግን ትልቅ ችግር አለ ብዬ በግሌ የማምነው ፕሮዲውሰሮች ላይ ነው። ፕሮዲውሰር የአርትና የቢዝነስ ኮንሰፕት ያለው ሰው ነው ፕሮዲውሰር መሆን የሚችለው እና አይቶ ፖቴንሻል አንድ ስክሪፕት ማደግ ይችላል አንድ እና ሰው ጋር መድረስ ይችላል ከቢዝነሱ አንግል ከብዙ ነገሮች ይሄን አይቶ መናገር የሚችል ሰው ፕሮዲውሰር ይባላል። እና ይሄ የእነዚህ ሰዎች እጥረት አለ። እንግዲህ አንድ 3 4 ካስት ምናምን የመረጥኳቸው እኔ ነኝ ሄኖክን እስካገኝ ድረስ ማለት ነው። በጣም ጎበዝ ካስት ማድረግ የሚችል ልጅ ነው። በጣም ጎበዝ ታለንትድ ነው። በቃ ካስት ማድረግ ላይ ሰጀስት ማድረግ ሰው ይችላል። በጣም ከባዱ ፓርት የሚመስለኝ ለኔም ፐርሰናሊ እንደ ዳይሬክተር ሳንቶስን የፍሬም ካራክተር እንዲሰራ ማድረግ ነው ከባዱ ፓርት። የመጀመሪያ ስራው ነው ሰርቶ ያቀም እሱን ሼፕ ማድረግ ወደ ካራክተሩ ማምጣት
እሱ ነበር ከባዱ ፓርት የፍሬምን ካራክተር ሳንቶስ እንደሚሰራው ካወቀው በኋላ ነው ሄኖክን ካገኘው በኋላ ነገሮች በጣም ቀላል ነበር ሄኖክ በጣም ነው ይረዳኝ በዚህ አጋጣሚ ነው በጣም ነው ማመሰግነው እግዚአብሔር ይመስገን ከማንም በላይ እግዚአብሔርን በጣም አመሰግናለሁ ቤተሰቦቼ ጓደኞቼ